ሶስቱ ሴት ሙሽሮች ተውበውና ተቋቁለው አንድ ባላቸውን እየጠበቁ ነው። ይህ በጋራ አንድ ወንድ የሚያገቡበት የሰርግ ቀናቸው ነው። ግን ለመሆኑ ይህ ሰው ሶስት ሚስት በአንድ ቀን ማግባቱ ሴቶቹስ ለየራሳቸው ባል ማግባት ተስኗቸው ነው ወይ? አንዱን ለሶስት መቀራመታቸው ወይስ በቦታው የወንድ ጥረት አጋጥሞ ይሆን ወይ የሚለው ጥያቄ በስፋት መነሳቱ አይቀርም። ነገር ግን ቀጥሎ የምትሰሙት ታሪክ ከዚህም የተለየና እጅግ አስገራሚና አነጋጋሪም ሆኖ የዓለም አቀፍ መገናኛ ብዙሃንን አነጋግሯል። እንደምታውቁት በዓለማችን ዙሪያ በሚገኙ አንዳንድ ሀገራት ላይ ከአንድ በላይ ማግባት እስካሁንም ተቀባይነት ያለው ባህል እንደሆነ ዘልቋል። ነገር ግን አንድ ሚስት ለአንድ ባል ተብሎም በሚሰበክበት የክርስትና እምነት ውስጥ ታይቶም ተሰምቶም አይታወቅም ቢባል ማጋነን አይሆንም። ይህ ግን ሆነ። የት ካላችሁ ደግሞ ራሱን ቤተ ክርስቲያን ነኝ ቸርች ነኝ እያለ በሚጠራው ፕሪሚቲቭ ቸርች ሲባል በተሰየመው ቤተ እምነት ውስጥ ነው ከወትሮው የተለመደና ያልተጠበቀ ድርጊት የተከናወነው። ጉድና ጅራት ከበስተኋላ ነው እንዲሉ ይህ ቸርች በአካባቢው ከተከፈተ በኋላ ፓስተሮቹንና ምዕመናኑን በሙሉ መጽሐፍ ቅዱስ አንድ አግቡ ብሎ የሚገድብበት ቦታ ስለሌለ ሁለትም ሶስትም አስርም ከዚያም በላይ ማግባት ትችላላችሁ በማለት ትምህርቱን ይነዛው ጀመር። ፕሪሚቲቭ ቸርች በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከሚገኙት ቀደምት ቤተ እምነቶች መካከል አንዱና አንጋፋው ሲሆን መነጋገሪያ የነበረው የሰርግ ዝግጅትም በዚሁ ቤተ እምነት ውስጥ የተፈጸመው ነበር። ፕሮስፐር እባላለሁ። አሁን የምገኝበት ቦታ ፕሪሚቲቭ ቸርች ይባላል። ሶስት ሚስቶችን በአንድ ቀን ላገባ ተዘጋጅቻለሁ። ሶስቱ በጋራ የኔ ሚስት እንዲሆኑ ያደረጋቸው ነገር አስማት ወይ ድግምት እንዳይመስላችሁ፣ ትክክለኛው የእግዚአብሔር ቃል ማወቃቸው ብቻ ነው በማለት ነበር። የክርስትና እምነት ተከታዮች እስከዛሬ ተሳስተዋል። መጽሐፍ ቅዱስ አንድ ብቻ አግቡ አይልም። እስከዛሬ የተሳሳቱበትን መንገድ ደግሞ ማረም አለባቸው በማለት ለጋዜጠኞቹ መልእክቱን የሚናገረው ይህንንም መረጃ በጨበጣ አይደለም የምነግራችሁ ይላል ለጋዜጠኞቹ። መጽሐፍ ቅዱስን ዋቢ ላደርግላችሁ እችላለሁ። እርሱ የሚጠቅሰው የመጽሐፍ ቅዱስ ቃል እንዲህ ይላል፣ እግዚአብሔር ያልተፈቀደላቸውን እንዲበሉ ላደረገችው ሔዋን ፈቃድሽ ወደ ባልሽ ይሆናል እርሱም ገዢሽ ይሆናል አላት የሚለውን የመጽሐፍ ቅዱስ ቃል በመውሰድ ወንድ ፈላጭ ቆራጭ ገዢ እንደሆነ በመናገር ይጀምራል። ይቀጥላል። የፕሪሚቲቭ ቸርች ፓስተር ፕሮስፐር በተጨማሪም ሐሳባችንን ይደግፍልናል ብሎ የገለጸው የመጽሐፍ ቅዱስ ማጣቀሻ በዘጸአት 21:10 የተጻፈውን ጽሑፍ ሲሆን አንድ ወንድ ተጨማሪ ሴት ለማግባት ከፈለገ እነዚህን ሶስት ነገሮች ብቻ ማድረግ ይጠበቅበታል ይላል። ይኸውል ዋናው ነገር አስፈላጊ ነገር ቀድማ ላለችው ሚስት እንደ ምግብ፣ ልብስና ከእርሷ ጋር የመተኛት ፍላጎት እንዳይጓደል ማድረግ ነው በማለት ሕጎቹን አንድ ሁለት ሲል ይዘረዝራል። ባል የግድ በኩል ሁኔታ ሁሉንም ሚስቶች ውደድ ተብሎ የሚያስገድደው ሕግ የለም። ባል ገዢ ነው ሲል ነው የሚገልጸው። እንኳን ሰው አምላካችንም እኛን በእኩል ሁኔታ አይወደንም። ስለዚህም ባልም በእኩል ሁኔታ ለሁሉም ሚስቶቹ የሚያስፈልጋቸውን ነገር ማሟላት እንጂ እኩል ሁሉንም መውደድ አይጠበቅበትም፣ እኩል መውደድም አይጠበቅበትም በማለት አስረግጦ ይከራከራል። በፕሪሚቲቭ ቸርች ውስጥ አንድ ሚስት ማግባት ኃጢአት አይደለም፣ ሁለትም ሶስትም ከተቻለ ከዚያም በላይ አቅሙ እስከፈቀደለት ማግባት ይችላል ይላል። የሚገርመው ነገር የሚናገረውን የሚያምኑ በሺ የሚቆጠሩ ሴቶች ይከተሉታል። ሻኪና፣ ጄንና ዩዝንዲ ይባላሉ። በጋራ በአንድ የሰርግ ፕሮግራም ፕሮስፐርን የጋራ ባላቸው ሊያደርጉ የተዘጋጁ ሴቶች ናቸው። ጄን ፕሮስፐር እባላለሁ። ባሌን ፕሮስፐር ላገባው የመጨረሻው ቀን ላይ ይገኛለሁ። በእኔ ሐሳብ ቅዱሱ መጽሐፍ ይደግፈዋል። ያለአንዳች ቅድመ ሁኔታ ፕሮስፐርን ባሌ ላደርገው ወስኛለሁ የምትለው አንደኛዋ ሙሽራ ስትሆን ቀጣም እንዲሁ ስትል ራሷን ታስተዋውቃለች። ሼኪና ፕሮስፐር እባላለሁ። ቀድሞ የተዋወቃትን ሴት አግኝቻታለሁ። ሁለታችንም እንደምንወደው ተነጋግረናል፣ ተማምነናል። አሁን ለሰርጉ በጋራ ሽር ጉድ እያልን ነው በማለት ትገልጻለች። የመጨረሻው ትውውቅ የነበረው ለዛሬው ሰርግ ሶስተኛ ሙሽራ እንድትሆን ተስማምታ ተሞሽራ የቀረበችው ደግሞ ዩዚንዲ ፕሮስፐር እባላለሁ ስትል ራሷን ታስተዋውቃለች። ይህ ሰው ወደ እኔ መጥቶ እንደወደደኝ ሶስተኛ ሚስቱ እንደሆን እንደሚፈልግ ሲነግረኝ አላቅማማሁም፣ መወደድ እኮ ጸጋ ነው በማለት ትገልጻለች። ይህንን ከአንድ በላይ ማግባት ስነ ስርዓት ሲፈጸም ከተቃወሙት ሰዎች በላይ የደገፉት እንደሚያይሉ የሚናገረው ፕሮስፐር
بيتا كريستياناتشو باند غزي بركاتا سيتوچن باكل غزي ماغبات مفقدون تكترو تككلنياو نغر يمينغربت بيتا امنت يانتنو سيلو ودا تشرچو يمتو سوچ قلال اندال نبرو طقم يادرغال بمصحف قدوس لاي فلكو اسفلكو غن وند كاند بلاي ميست انداغبا يميكلكل اندم انقص اندم تزاز اندم راف لاغنيال تشالكوم بمالت ياسردال ለሚከራከሩት ማናቸውም ሰዎች እስኪ እንዲሚሉን ቃል መጽሐፍ ቅዱስ ላይ አሳዩኝና ለምን ይላል ይህ የምትመለከቱት ፓስተር ፕሮፌሰር ዶክተር ባፋሎ ማርሴል ይባላል በኮንጎ የሚገኘው የፕሪሚቲቭ ቸርች ቀደምት ፓስተርና የዩኒቨርሲቲ መምህር ሲሆን የፕሮስፐርን ሰርግ በመሃል ሽማግሌ ሆኖ የሰርጉን ሂደት በጥሩ ሁኔታ እንዲጠናቀቅ በኋላኝነት ሚናውን የተጫወተው እርሱ ነበር የዚህ ከአንድ በላይ ሚስት የማግባት ስነ ስርዓት ላይ ተሳታፊ ብቻ ሳይሆን ተሳታፊነቱ በቃል ብቻ አልነበረም እርሱም እንደ ፕሮስፐር ሁሉ ሁለት ሚስቶችን አግብቶ ሌሎችንም የሚስማሙትን ካገኘ ለመጨመር ያሰበ እንደሚገኝ ወንድ ከአንድ ሴት በላይ እንዲያገባ በመጽሐፍ ቅዱስ ላይ ተቀምጧል ከሚሉ ወገን ነው ስሜ ናኦሚ ባላል በማለት ራሷን አስተዋቀይ ጀመረችው በሰርጉ ላይ ከታደሙ ሴቶች መካከለ አንዷ ናት አላገባሁም እስካሁን ከወንድ ጋር ግንኙነት ኖሮኝ አያውቅም ፍቅረኛ ግን አለኝ በቅርቡም ልንጋባው ስነናል ፍቅረኛዬ ከዚህ ቀደም ትዳር ያለው ሲሆን እኔም ሁለተኛ ሚስቱ ነኝ ሆነው ትላለች በዚህም ደስተኛ ነኝ እርሱ ከፈለገ እንዲያውም ሌላ ሴትም ጨምሮ በጋራ ባላችን ብናደርገው ስለምወደው እጅግ በጣም ደስ ይለኛል እንጂ አንዳች ቅንጣት ታክል እንኳን አይከፋኝም የምትለው እዚሁ ቸርች አንዷ እድምተኛ ስትሆን ወንዶች በርካታ ሚስቶችን ማግባት አለባቸው የሚለውን የሃይማኖት አስተምህሮ እርሷም እንደምትጋራውና መጽሐፍ ቅዱስም ይህንን እንደሚፈቅድ ታረጋግጣለች ዮሐናን ቪያኒ የተባለው ይህ ግለሰብ የዚሁ ቸርች ወንጌላዊ ሲሆን አራት ሚስቶችን እንዳገባና የሚሰብከው ኢየሱስ ክርስቶስን እንደሆነ ይናገራል በመጽሐፍ ቅዱስ መጀመሪያ እግዚአብሔር አዳምን ሲፈጥረው ምድርን ሙላት እንደተባለና ያንን ምድርን ሙላው የሚለውን ሐሳብና ተእዛዝ ያስተላለፈው ደግሞ ሔዋን ከመፈጠሯ በፊት እንደነበር ይገልጻል መጽሐፍ ቅዱስን እንደኔ የተማረው ማን አለ እንደኔ መጽሐፍ ቅዱስን በጥልቀት የመረመረውና ያወቀው ያሰሰው ማን አለ በማለት ስለራሱ በሙሉ መተማመን የሚናገረው ይህ ግለሰብ እባብ ሴትን ለማሳት ከገነት ካለው የዛፍ ፍሬዎች በሙሉ ስትበሉ ለምን ይመስልሻል ይህንኛውን የተከለከላችሁት እግዚአብሔር ይህንን ፍሬ ከበላችሁ አይኖቻችሁ እንደሚከፈቱ መልካምና ክፉን እንደምትለዩ ስለሚያውቅ ነው ይህንን እንዳትበሉ የከለከላችሁ ብሎ የተከለከሉትን ፍሬ እንድትበላና እንድትስት እንዳደረጋት የሚነግረንን ታሪክ መጽሐፍ ቅዱስ በግልጽ አይጻፈው እንጂ ፍሬውን ሔዋን ከበላች በኋላ ለአዳም አቀብለው ራሳቸውን ራቁታቸውን እንዳገኙት ይናገር እንጂ ያ ግን እንደምታስቡት አይደለም በማለት በቤተክርስቲያናቸው የተማሩትንና ትክክለኛ ሲሉ የወሰዱትን የአዳምና ሔዋንን ታሪክ ክፍል እንዲስል ያስረዳል ሔዋን ከአዳም በፊት ከእባብ ጋር ፍሬውን በበላች ጊዜ ከርሱ ጋር ወድቃለች ተኝታለች ከአዳም በፊት ከእባቡ ጋር ተኝታ ነበር የትኛውም ሳይንስ ነው ሰዎች ፍሬ ሲበሉ ራቁታቸውን ተገኙ ሲል የሚያረጋግጠው እስኪመልሱልኝ በማለት ይጠይቃል የሔዋን ቅጣት ያኔ ከአዳም በፊት ቀድማ ከተንኮለኛው እባብ ጋር ስትተኛ እንደጀመረና ለዚያም ቅጣቷ በባሏ ላይ ያላትን ስልጣን እንዳስወሰደባት የሚናገረው የዚህ ቤተምነቱ ሰባኪ ከዚያ ጊዜ ጀምሮ ሴቶች ተረግመዋል የኛ በታች እንዲሆኑ ብቻ ነው የተፈጠረላቸው ስለዚህም ባል ሁሌም ገዢ ነው ስለዚህም ባል ገዢ ሆኖ ሴቶችን ያስተዳድራል የበታቻቸው ሆኖ ይገዛቸዋል በማለት እምነቴ የሚለውን ይገልጻል የሚገርመው እምነቴ ያለውን ሲገልጽም የራሱን አቋም ብቻ አይደለም የሚናገረው ሰዎችም አልገባቸውም አልደረሱበትም እንደኔ መጽሐፍ ቅዱስን ያነበበና የመረመረ ማንም የለም ተመራምሬም ያገኘሁት ይሄንኑ ነው በማለት ነው እጅግ በራስ መተማመን በተሞላበት አንደበት ሁኔታውን የሚያስረዳው ይሄውላችሁ በዚህ ቤተምነት እንዲህ የተባለ የተሰበከ አንድ ወንድ ከበርካታ ሴቶች ጋር እየተዳረ ዘመን አለፈው ዓለማችን እንግዲህ እንዲህም ያሉትን ታስተናግዳለች።